ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አዲስ ከሆናችሁ የቤትስታይል የተሰኘው የዩቲዩብ ቻናሌ ነው። ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ ጠይቃችኋለሁ። ዛሬ ቲፕ ይዤላችሁ መጥቻለሁ። ለቤታችን መልካም መዓዛ ሊሰጡ የሚችሉ የተለያዩ ፕሮዳክቶችን አብረን እናያለን። ከኔ ጋር ቆዩ። እንግዲህ በመግቢያዬ ላይ እንደገለጽኩት በዛሬውና በሚቀጥለው ቪዲዮዬ ክፍል 1 እና ክፍል 2 ማለት ነው የቤታችንን መዓዛ ለመጠበቅ የሚያስችሉ ቲፖችን አብረን እንመለከታለን። መቼም የቤታችንን መዓዛ ለመጠበቅ ንጽህና ወሳኝ መሆኑ አያጠያይቅም። ዛሬ የምንመለከታቸው ቲፖች ግን ከንጽህና በተጨማሪ ቤታችንን ፍሬሽ እና መልካም መዓዛ ያለው እንዲሆንልን የሚረዱ ፕሮዳክቶችን አብረን እናያለን። እንግዲህ በመጀመሪያ የምናየው ሪድ ዲፊውዘር የሚባለው ነው። እዚህ ጋር ፒክቸሩ ጋር እንደምታዩት እኔ በጣም ደስ ይለኛል፣ እወደዋለሁ። አንዴ ከስታችሁ ከከፈታችሁት በኋላ እስኪያልቅ ድረስ 24/7 በቆንጆ ሽታ አለው። እንደመረጣችሁት የሽታ አይነት ለቤታችሁ መልካም ሽታ ይፈጥራል፣ መልካም መዓዛ ይፈጥራል። ስለዚህ እዚህ አይነቱን በመጠቀም ለቤታችን መልካም መዓዛ በቀላሉ መፍጠር እንችላለን። ደረጃ የምናየው ደግሞ አሮማ ዲፊውዘር ይባላል። የተለያየ አይነቶች አሉት። እኔ አንደኛው አይነት ነው የተጠቀምኩት። ምንድነው ይሄ? በኤሌክትሪክ ነው የሚሰራው። ኤሌክትሪክ እዚህ ጋር እንደምታዩት አጠቃቀሙን እዚህ ጋር ቪዲዮ ላይ አለ። ዋስከባበታለው። ከዛ በስር ደግሞ ኦይል ማስገቢያለ። ኦይል አድርግበታለው። ሴንት ማለት ነው። የምንፈልጋቸውን ሽታዎች እንጨምርበታለን። ከዛ በስቲም መልክ ነው ሽታው የሚወጣው እና ደስ የሚል ስሜት ይፈጥራል፣ ደስ የሚል ድባብ ይፈጥራል ቤት ውስጥ። ብዙ ጊዜ እኔ ይሄን የምጠቀመው ቤቴን አጽድቼ ከጨረስኩ በኋላ ከወለወልኩ በኋላ ነው። እና የሚገርመው ሽታ ብቻ አይደለም፣ ቤቱ ፍሬሽ እንዲሆን ይረዳዋል። ደስ የሚል ስሜትም አለው። አጠቃቀሙም እዚህ ቪዲዮ ላይ እንደምታዩት ነው እንግዲህ። ስለዚህ ይህንን ፕሮዳክት በመጠቀም ለቤታችን መልካም መዓዛን መፍጠር እንችላለን። ሶስተኛ ደረጃ የምናየው ደግሞ ፕለግ ኢን ዲፊውዘር ይባላል። እዚህ ጋር እንደምታዩት ነው። በኤሌክትሪክ ነው የሚሰራው፣ እንደ ስቲሙ እንደ አሮማው። እነዚህ ሴንት ናቸው፣ ሽታ ናቸው። እነዚህን እንገጥምበታለን። ከዛ
ስከሰካ ነው ድረስ ለቤታችን ቆንጆ ሽታ ይፈጥርልናል። ካጠፋ ነው ግን ይቆማል ማለት ነው። እዚህ ጋር እንደምታዩቸው መጨመሪያ መቀነሻ አሉት። ካለቀብንም ይሄ ጥሩነቱ ሴንቶች ሽታዎች ካለቁብን ሌላ ምን ፈልገውን ገስተን እዚህ ጋር እንደምታዩት እንገጥመውና መጠቀም እንችላለን። ሪዩዝ ማድረግ እንችላለን። እንደምታዩት እዚህ ጋር መጨመሪያ መቀነሻ አለው። ፓወርፉል ማድረግ ትችላላችሁ፣ መቀነስ ትችላላችሁ። ይሄኛውም ደግሞ ሌላኛው መንገድ ነው ለቤታችን መልካም መዓዛ መፍጠሪያ። በአራተኛ ደረጃ የምናየው ደግሞ ዋክስ በርነር ይባላል። እነዚህ ኢሴንሻል ኦይል ናቸው። ቆንጆ ሽታ ሊሰጡ የሚችሉ ኦይሎች ናቸው። እቃው ይሄ ነው፣ ነጩ የምታዩት። ምንድነው የምናደርገው? አጠቃቀሙ ቪዲዮ ላይ አለ። ሻማውን እናስከባለን፣ ሻማውን እንለኩሳለን። ከላይ ደግሞ እነዚህን ኢሴንሻል ኦይሎችን እናፈስበታለን። ከዛ በኋላ ምንድነው የሚሆነው? ሻማው እቃውን ሲያቃጥለው ሽታው በጭስ መልክ ነው የሚወጣው እና ለቤታችን ቆንጆ ሽታ ይፈጥርልናል። ይሄኛውም ደግሞ ሌላኛው መንገድ ነው እላችኋለሁ። በአምስተኛ ደረጃ ደግሞ የምናየው መልካም መዓዛ ያላቸውን ሻማዎች መጠቀም በጣም ቆንጆ ነው። እኔ የሚገርማችሁ ሻማ በጣም ወዳለሁ እና ይሄ ለሜን ግራስ ፍሬግራንስን ደግሞ በጣም ወዳለሁ፣ ብዙ ጊዜ እጠቀማለሁ። ስለዚህ ሽታ ያላቸውን ሻማዎች ከገዛን ሁለት ነገር ይሆንልናል። ለቤታችንም መልካም መዓዛ እንፈጥራለን። ሻማ ደግሞ በባህሪው እንደምታውቁት ደስ የሚል ድባብ ይፈጥራል። ስለዚህ ቤታችንንም ኮዚ ያደርግልናል ማለት ነው። ስለዚህ ቆንጆ ሽታ ያላቸውን ሻማዎች ገዝተን ለቤታችን በመጠቀም ለቤታችን መልካም መዓዛ መፍጠር እንችላለን። ደረጃ ላይ ደግሞ የምናየው ኤር ፍሬሽነር ነው። ብዙዎቻችን እናቀዋለን፣ እንጠቀምበታለን። ብዙ መግለጥ አያስፈልገኝም። እነዚህ ሁለቱ የምታዩቸው እኔ በብዛት የምጠቀምባቸው ናቸው። በሶሊድ መልክም አለ ኤር ፍሬሽነር፣ እዚህ ቪዲዮ ላይ ታዩታላችሁ። በብዛት እሱን ለባዝሮም ነው የምጠቀምበት። እንደ ያለንበት ሀገርና ቦታ የፕሮዳክቶቹ ስምና ብራንዳቸው ይለያያል። እኔ በዛሬው ክፍል አንድ ፕሮግራሜ ላሳይ የፈለግኩት ይሄኛውን ተጠቀሙ ያኛውን ተጠቀሙ ለማለት ሳይሆን የእቃዎቹን አይነት ለማሳየት ያክል ነው። የዛሬው ቪዲዮ ይሄንን ይመስላል። ተጠቀሙበታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት ደግሞ ላይክ እና ሼር አድርጉ። አስተያየትም ካላችሁ ብትነግሩኝ በጣም ደስ ይለኛል። በሚቀጥለው ሳምንት ደግሞ የዚህን ቀጣይ ክፍል እንዲሁም እነዚህን ፕሮዳክት ማግኘት ለማንችል ወይንም መግዛት ለማንፈልግ ደግሞ በቤታችን በቀላሉ እንዴት ማዘጋጀት እንደምንችል ከተጨማሪ ቲፖች ጋር ይዤ እመጣለሁ። እስከዛው መልካም ሳምንት።